ፖሊስ የአርቲስት ሀጫሉ ሁንዴሳ እንግዲያ ተከትሎ በተነሳው ሁከት በደረሰው ጥፋት ተጠርጥረው በስር ላይ በሚገኙ ግለሰቦች ላይ ተጨማሪ የምርመራ ጊዜ እንዲሰጠው ፍርድ ቤቱን ጠይቋል። የተጠርጣሪዎቹ ጠበቆች በበኩላቸው ፖሊስ ያቀረበውን ጥያቄ ተቃውመዋል። ከተከሳሾቹ አንዱ የሆኑት አቶ ጃዋር መሐመድ አያያዛቸውን አስመልክቶ አሉ ያሏቸውን ጉድለቶች እንዲሻሻሉ ሲሉ ፍርድ ቤቱን ጠይቀዋል። ፍርድ ቤቱ በተለያዩ ጉዳዮች ላይ ትዕዛዝ መስጠቱን ጠቅሶ መለስካቸው አማሃ ተከታዩን አድርሶናል። ትናንት ሐምሌ 9 ቀን 2012 ዓ ም ከቀትር በኋላ በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት ፖሊስ በተለያዩ መዝገቦች የአርቲስት ሀጫሉ ሁንዴሳን ግድያ ተከትሎ በተቀሰቀሰው ሁከት በሰውና በንብረት ላይ በደረሰው ጉዳት ጠርጥሬያቸዋለሁ ያላቸውን ሰዎች አቅርቧል። በተጠርጣሪዎቹ ላይ የጀመረውን ምርመራ ገና አለማጠናቀቁን ጠቅሶ ተጨማሪ የምርመራ ጊዜ እንዲሰጠውም ፍርድ ቤቱን ጠይቋል። በዚሁ መሰረት ሐምሌ 6 ቀን 2012 ዓ.ም ተጨማሪ የ14 ቀን የምርመራ ጊዜ በጠየቀባቸው በአቶ በቀለ ገርባ ላይ ፍርድ ቤቱ ቀደም ሲል በዋለው ችሎት ከሁለቱም ወገን የቀረበውን ክርክር መርምሮ ሲበይን ለፖሊስ 11 ቀን ተጨማሪ የምርመራ ጊዜ ሰጥቶ ለሐምሌ 20/2012 ዓ.ም እንዲቀርቡ ተለዋጭ ቀጠሮ ቆርጧል። በሌላ መዝገብ ደግሞ ፍርድ ቤቱ የአቶ ጃዋር መሐመድን ጉዳይ መርምሯል። ፖሊስ በዚህ መዝገብ እስከ ዕለቱ ያከናወነውን የምርመራ ሥራ ዘርዝሮ ቀጣይ የምርመራ ሥራዎችን ለማከናወን የ14 ቀን ተጨማሪ ጊዜ ጠይቋል። አቶ ጃዋር መሐመድ ለሐምሌ 22 ቀን 2012 ዓ ም እንዲቀርቡ አዟል። ቀጥሎም የአቶ ጃዋር መሐመድን አቤቱታ አዳምጧል። ተጠርጣሪው እንደዘረዘሩት ከተያዙበት ጊዜ ጀምሮ ከቤተሰቦቻቸው ጋር የሚገናኙት በጣም በሩቁ በመሆኑ በቅጡ እንኳን መሰማማት እንደማይችሉ አስረድተዋል። ጠበቃቸውን በፈልጉት ጊዜ እንዲያገኙና እንዲያማክሯቸው ጠይቀው እስከ ዛሬ ከጠበቆቻቸው ጋር በሚያደርጉት ግንኙነት ላይ የፖሊስ አባል በአጠገባቸው ስለሚኖር ሊጠበቁ የሚገባቸው የግል ምስጢራቸውን በእሳቸውና በጠበቆቻቸው መካከል እንዲቆዩ የሚያስችላቸው ሁኔታ እንዲፈጠርላቸው አቤት ብለዋል። በእስር የሚገኙበት ክፍል ከባድ ቅዝቃዜ እንዳለውና የኤሌክትሪክ መብራት በሌለበት ጊዜም ምንም አማራጭ ብርሃን ምንጭ እንደሌላቸው ተናግረዋል። ፍርድ ቤቱም የተጠርጣሪውን ጥያቄ ተቀብሎ ተጠርጣሪው በወዳጅ ዘመዶቻቸውን በሁለት ሜትር ርቀት እንዲያገኙ፣ በአያያዝ ረገድም ሊሻሻሉ የሚገባቸውን ሁሉ የሚመለከተው አካል እንዲፈጽም ትዕዛዝ ሰጥተዋል። የባልደራስ ለእውነተኛ ዴሞክራሲ ፓርቲ ሊቀመንበር አቶ እስክንድር ነጋም ፖሊስ በዚህ ችሎት ካቀረባቸው ተጠርጣሪዎች መካከል አንዱ ነበሩ። በፖሊስ ጥርጣሬና አለኝ በሚለው ማስረጃ መሰረት አቶ እስክንድር አድርገዋል ያለውን የተጠርጣሪ ጠበቃ አቶ ሄኖክ አክሊሉ ለቪኦኤ ዘርዝረዋል። አቶ እስክንድር ብሔርን ከብሔር ለማጋጨት፣ የተለያዩ እምነቶችን ለማጋጨት አዲስ አበባ ውስጥ ወጣቶችን አደራጅተዋል፣ ሰብስበዋል። እነዚህ ወጣቶች ገንዘብ አከፋፍለዋል። ወጣቶቹን ለማደራጀት በስልክ የተለያየ ልውውጥ አድርገዋል። በመኪና ሆነው ቀስቅሰዋል። በአካልም ሄደው እነዚህ ወጣቶችን አናግረዋል እና አዲስ አበባ ላይ የጀመርነውን ትግል እዚሁ አዲስ አበባ ላይ እንጨርሳለን አሉ እና በዚህ ምክንያት እስካሁን ባገኘሁት ማስረጃ ከ54 ሚሊዮን ብር በላይ ጉዳት ደርሷል። ከ10 ህይወት በላይ ጠፍቷል፣ እንዲጠፋ አድርገዋል። እንደዚሁም አካል ጉዳትም ተፈጽሟል እና አዲስ አበባ ላይ ሁከትና ብጥብጥ አስፈጽመዋል፣ እንዲፈጸም አድርገዋል የሚል ነው ፖሊስ አቶ እስክንድርን ጠረጠርኩበት ያለው ነገር። ፖሊስ አክሎ አሁንም የቀሩ የምርመራ ስራዎች እንዳሉት በመዘርዘር ፍርድ ቤቱ ተጨማሪ የ14 ቀን ጊዜ እንዲሰጠው ጥያቄ አቅርቧል። ጠበቆቻቸው ይህን የፖሊስ ጥያቄ በጽኑ ተቃውመውታል። ፍርድ ቤቱ የሁለቱንም ክርክር አዳምጦ ለፖሊስ ተጨማሪ የ13 ቀን ፈቅዷል። አቶ እስክንድር ለፍርድ ቤቱ የተለየ አቤቱታ አቅርበዋል። በጠበቃቸው አንደበት አቤቱታቸው ይህን ይመስላል። እሳቸው ለፍርድ ቤት የተናገሩት ምንድን ነው? በተያዝኩበት ጊዜ በፌዴራል ፖሊስ አባላት የተፈጸመብኝን ድብደባ መክሰስ እፈልጋለሁ። እሳቸው በአንደበታቸው የተናገሩት ነው። የደበደቡኝን ሰዎች እለያቸዋለሁ፣ አውቃቸዋለሁ፣ ማስረጃ አለኝ። የተፈጸመው ነገር ህገወጥ ነገር ስለሆነ በህግ እንዲጠየቅልኝ ይደረግ ብለው ለፍርድ ቤቱ አመልክተዋል። ፍርድ ቤቱም ይህንን ጥያቄያቸውን ተቀብሎ የፌዴራል ፖሊስ ወንጀል ምርመራ ይህንን ነገር እንዲከታተልና መስራት ያለበትን ነገር እንዲሰራ ትእዛዝ ሰጥቶላቸዋል። አቶ ሰለሞን ጀማነህ ዛሬ በዋሽንግተን ዲሲ ከተማ ከዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ፊት ለፊት የተደረገውን ሰላማዊ ሰልፍ ካስተባበሩት መካከል አንዱ ናቸው። ሰልፉን የጠሩበትን ምክንያት እንዲህ ያስረዳሉ። የኦሮምኛ አቀንቃኝ ዘፋኝ፣ በኦሮሞ ኮሚኒቲ የሚታወቅ አይከን የሆነ ልጅ ሀጫሉ ሁንዴሳ በግፍ ተገድሏል። የእሱን ግድያ ምክንያት በማድረግ ደግሞ ህዝብን በጅምላ
ለመግደል በአርሲ በሻሸመኔ በሐረር ሰዎች በእምነታቸውና በብሔራቸው የተገደሉበት ሁኔታ ነው ያለው። ከዛም በመቀጠል ዶክተር አብይ አድሚኒስትሬሽን አስፈላጊውን እርምጃ እየወሰደ ነው የሚገኘው እና የዚህ ሰልፍ አስተባባሪዎች ዶክተር አብይ አድሚኒስትሬሽን እየወሰደ ያለውን እርምጃ በመደገፍ በቀጣይነትም እነኚህን ወንጀለኞች ለህግ ተራውን በተጠናከረ መልኩ አቅርቦ ለህዝብ በግልጽ የሰሩትን ወንጀል በአይነት የሚያቀርቡበትን መንገድ ግልጽ በሆነ መልኩ ለህዝብ እንዲያሳውቅ ለመጠየቅ፣ ሌላው ደግሞ ከምንም በላይ የኢትዮጵያን የማተራመስ ስራ ብለው ያዙ ገንዘብ እየተቀበሉ ያቺን ሀገር ታሪኳን በማቆሸሽ ብሔርና ብሔር ተዋልዶ ተፋቅሮ እንዳልኖረባት የማተራመስ ያዙ የራሳቸውን ጥቅም ብቻ አስበው እየሰሩ ያሉት በእነሱ ላይ ሁሉም ኢትዮጵያዊ አይኑን እንዲያተኩር ኢትዮጵያን ጠብቅ መንግስትን ህዝብ እርዳታ ያስፈልገዋል ኢፌክቲቭ ስራ እንዲሰራ እና ህዝብ ነክቶ አገሩን እንዲጠብቅ ቀድሞ የነበረው የህዝብ ተህዝብ ተስስር የህዝብ መዋለድ እርስ በርስ መከባበር ፍቅር እንዲቀጥል ያለንን ሜሴጅ ለማስተላለፍ ነው እንግዲህ ዋናው የሰልፉ አላማ። አቶ ሰለሞን ቀደም ብለው ከተቀሰዋቸው ምክንያቶች በተጨማሪ መላ ኢትዮጵያንን ይመለከታሉ ባሏቸው ቀጠናዊና ዓለም አቀፋዊ ጉዳዮች ላይም ድምጻቸውን ለማሰማት እንደወሰኑ አጋርተውናል። የአባይ ጉዳይ የሚያከፋፍልን ጉዳይ አይደለም። የኮቪድ ጉዳይ ያለ ህዝባችን ከበሽታው በበለጠ በርሃብ እየተሰቃየ ነው ያለው። ያንንም ዩናይትድ ሆነን ነው ይሄን ነገር መንግስት መርዳት ያለብን፣ የኢትዮጵያን ህዝብ መርዳት ያለብን። ዶክተር አብይን የመርዳት የመጥላል ጉዳይ አይደለም። ይሄ የኢትዮጵያ ጉዳይ ነው። ሁላችንን ሊያስተሳስበን፣ ሁላችንን ሊያነጋግረን፣ ሁላችንን እጅ ለእጅ ሊያያይዘን የሚችል ኮዝ አለን። የአባይ ጉዳይ፣ የኮቪድ ጉዳይ፣ የኢትዮጵያ እንደ አገር የመቀጠል ጉዳይና ይሄ ሐሳብ ሁሉንም ልብ እና አእምሮ ይገዛል ብለን ነው ያሰብነው። አቶ ዳዊት አላምቦ በሰልፉ ላይ ተሳታፊ ከነበሩት ሰዎች መካከል አንዱ ናቸው። የኢትዮጵያ መንግስት የህዝቦችን ደህንነት እንዲያስጠብቅ የጀመረውንም እንዲቀጥል ለመጠየቅ ሰልፉን እንደተቀላቀሉ ይናገራሉ። ትልቁ ፉን ደግፌ የወጣሁበት ምክንያት ኢትዮጵያን ለማስቀጠል የተለያዩ ጽንፈኛ ኃይሎች በዘር ተደራጅተው አገር ለመበተን ያሰሩት ሴራ መንግስት ማክሸፉን በማድነቅና በጎኔ ነን የሚለው መልእክት ለማስተላለፍ፣ ሁለተኛ የዘር ፖለቲካ እስካለ ድረስ በአገር ላይ በህዝብ ላይ በዘርና በሃይማኖት ሞቲቬት እየተደረገ የሚደርሰው ጥቃት መቆሚያ ስለሌለው መንግስት ይህን እንዲያስብና ኢትዮጵያን አንድ አድርጎ ወደፊት ለማስቀጠል የያዘው ግቡ እንዲያደርስ ድጋፍ ለመስጠት ነው። እንደገና በዛ አካባቢ ደግሞ የሞቱ ወንድማችን አጫሉ ሁንቤሳ በገፍ ስለተገደለ የሱ ገዳዮች ለህግ ቀርበው ለህዝብ ፍርዳቸው በይፋ እንድታወቅና ላጊውን የህግ ፍርድ እንዲያገኙ ጥያቄ ለማቅረብ፣ ከዛም አልፎ በተለያዩ የኢትዮጵያ ከተሞች ሻሸመኔ፣ ዝዋይ፣ አርሲ በህዝባችን ላይ የደረሰው እልቂት ኢጣሊያ እንኳን በወራሪ ኢጣሊያ የራሱን የኢትዮጵያ ከተማ አላቃጠለችም። የራሳቸው ከተማ ያቃጠሉ እስከተጠበቁበት እየተያዙ ለህግ ካልቀረቡ ለወደፊትም ለሀገራችን ለህዝባችን ደህንነት አስጊ ናቸውና ይሄን መንግስት በያዘው ህግን የማስከበር ሂደት አጠናክሮ እንዲቀጥል ጥያቄ ለማቅረብ ነው ነገታ። አቶ ዳዊት ኢትዮጵያ የህግ የበላይነት የሚከበርባት ሀገር እንድትሆን በብርቱ መሰራት እንዳለበትም ይመክራሉ። ኢትዮጵያ መተዳደር የሚገባት በህግ ነው። በግለሰብ አስተሳሰብ፣ በግለሰብ ውሳኔ፣ በፖለቲካ ፓርቲ ድጋፍና ተቃውሞ ሳይሆን እስካሁን የጎዳን ሲስተሙን ልክ እንደሰለጠኑ ሀገራት ስላልዘረጋን ሁሉም ሰው ማን አለ ለኔ ማን አለ ለኔ ማን ቆመ ዘመዴ ማን ነው ፓርቲ ማን ነው ወገኔ ማን ነው በሚል እየሄደ አገርን ወደ ማጥፋት ደረጃ ስለደረስን ከዘረኝነት አስተሳሰብ እንድንላቀቅ የኢትዮጵያን ህዝብ ይማጽናል። በሰለጠነ ዓለም ላይ ከጓቲማላ፣ ከኤልሳልቫዶር፣ ከስፔን፣ ከአውሮፓ፣ ከቻይና ጋር አንድ ላይ እየኖራችሁ ከኔ ከተማ እከለ ይውጣ ከእከለ ከተማ እኔ መኖር አልችልም እያላችሁ ከዚህ ሆናችሁ ጥላቻን እንድታስተጋቡ ግለሰቦች ከዚህ አይነት ተልካሻ ተግባር እንድትቆጠቡ ይፈልጋለሁ። አስተባባሪዎች በዚህ ሰልፍ ላይ ከተለያዩ የዋሽንግተን ዲሲ አጎራባሽ ስፍራዎች የተሰበሰቡ በሺዎች የሚቆጠሩ ኢትዮጵያንና ትውልድ ኢትዮጵያን ይገኛሉ ብለው እንደሚገምቱ ነግረውናል። ይህ በእንዲህ እንዳለ ዋሽንግተን ዲሲ ሌላ ሰልፍም አስተናግዳለች። ሁለተኛው ሰልፍ ደግሞ ከተለያዩ የዩናይትድ ስቴትስ ግዛቶች እንደመጡ የሚናገሩ ኢትዮጵያንና ትውልድ ኢትዮጵያን የታሰሩ የፖለቲካ እስረኞች ይፈቱ፣ ከእነ አቶ ጀዋር መሐመድ ጋር በመገኘታቸው ብቻ ያለ ጥፋታቸው የታሰሩ ሶስት የአሜሪካ ዜጎች በአስቸኳይ እንዲፈቱና
ኢትዮጵያ ውስጥ የተፈጸመው የሰብአዊ መብት ጥሰት በገለልተኛ አካል እንዲጣራ የጠየቁበትም ነው። ስለዚህኛው ሰልፍ ያጠናቀረችውን መረጃ ጽዮን ግርማ እንደሚከተለው ታስደምጠናለች። አመሰግናለሁ ሀብታሙ። መነሻቸውን ከዋሽንግተን ዲሲ 17ኛውና ኬጎዳና አድርገው ወደ ዩናይትድ ስቴትስ ምክር ቤት በማቅናት ላይ ያሉትን ኢትዮጵያውያንና ትውልደ ኢትዮጵያውያን ሰልፈኞች አላማ በተመለከተ የዲሲ ከተማ ነዋሪ የሆነችውንና የሰልፉ ቃል አቀባይ ኤፍራታ ኢብሳን በስልክ ጠይቂያታለሁ። ይሄ ሰልፍ የተዘጋጀው በኢትዮጵያ ውስጥ የፖለቲካ አስተሳሰባቸው ትንሽ ላይ የተላለ ሰዎች እስር ቤት በመግባታቸው እነሱ እስር ቤት እንዲለቀቁ ያለምንም ሰበብ የታሰሩ የአሜሪካ ሲቲዝኖች አሉ፣ እነሱም እንዲለቀቁ፣ የዴሞክራቲክ ኤሌክሽን እንዲካሄድ እና የተፈጸሙት የሰብአዊ መብት ጥሰቶች እንዲጣሩ እና በኢትዮጵያ መንግስት ሳይሆን በthird party ሌላ መንግስት impartial objective መሆን በሚችል መንግስት መሆን አለበት። human rights organization ወይ ደግሞ እንደዚህ አይነት ሌላ ገለልተኛ ሶስተኛ ወገን መንግስትና የሰብአዊ መብቶችን ጉዳይ የሚከታተሉ ድርጅቶች ማለትሽ ነው? ድርጅቶች እንደዚህ አይነት ድርጅቶች ናቸው እንጂ የኢትዮጵያ government ራሱ ባደረገው ነገር ላይ ራሱን ኤክስፕላይት መፍረድ አይችልም። ስለዚህ አሁን እናንተ የምታምኑት የኢትዮጵያ መንግስት የመብት ጥሰት ፈጽሟል ብላችሁ ነው? እንደዛ ብለን ነው የምናምነው። ፖለቲካ ፕሪዝነርስ ነው ወስዶ ማሰር ራሱ አንድ እንደዚህ አይነት ቫዮሌሽን ነው። ዲሞክራሲ ውስጥ እንደዚህ አይነት ነገር አይሆንም። ዲሞክራሲ ውስጥ ሰው ፖለቲካ አስተሳሰቡ ስለተለየ አይታሰርም። ዲሞክራሲ ውስጥ እንደዚህ ኢንተርኔት ተጠፍቶ እንደተፈለገ ሰውን ሄደው እንደዚህ ማስጨነቅ፣ መግደል፣ ማሰር ዲሞክራሲያዊ መንግስት የሚያደርገው ነገር አይደለም እና እኛ የምንቃወመው ለፖለቲካ ተብሎ የታሰሩትን ሰዎች ይፈቱልን፣ አሜሪካን ሲቲዝን የሆኑ ሰዎች ይፈቱልን። እነማን ናቸው የአሜሪካን ሲቲዝን የሆኑት ሶስቱ? Redwan Aman from Washington State, Yusuf Fisher from Washington State, and Isha Jari from Minnesota, both two. And Jawar Akababi, taking care of us. And I think that we have a lot of people. ዝም ብለው ነው የታሰሩት። አሁን እናንተ የተሰባሰባችሁት ወጣቶች ከየት ከየት የመጣችሁ ናችሁ? ከሚኒሶታ፣ ከኦሃዮ፣ ከኦሪገን፣ ከካሊፎርኒያ፣ ከቤሲክሊ ከሁሉም ስቴት የመጡ ናቸው። ስንት ሰዓት ላይ ጀምራችሁ ስንት ሰዓት ነው የምትጨርሱት? የት አካባቢ ነው ስ የምታደርጉት? ጠዋቱ 11 AM ላይ ነው የጀመርነው። አሁን መንቀሳቀስ ጀምረናል። ካፒታል ድረስ ነው የምንሄደው። በዚህ ሰዓት ላይ ያልቃል ለማለት ትንሽ ይከብዳል፣ ግን አሁን ጀምረናል። እንግዲህ ከዚህ በኋላ ወደዛ ነው የምንሄደው። ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ ኢትዮጵያ ውስጥ በተወሰኑ የሃይማኖት ተከታዮች እና በተወሰኑ ደግሞ የተወሰነ ብሔር ባላቸው ሰዎች ላይ ጥቃት ተፈጽሟል። ሰዎች ሞተዋል፣ ንብረት ተቃጥሏል፣ ከተማ ወድሟል። እሱ ላይ ያላችሁ አቋም ምንድን ነው? የኢትዮጵያ መንግስትን እንደምትቃወሙት ሁሉ በእነዚህ ላይ ያላችሁ አቋም ምንድን ነው? ችግሩ እሱን ለማጣራት በጣም ይከብዳል። ምክንያቱም የኢትዮጵያ መንግስት የሀጫሉ ሞት እንደታወቀ ኢሚዲየትሊ ኢንተርኔቱን አጥፍቶ ይህን አይነት ነገሮች ሲፈጸሙ ማን እንደፈጸመ ማጣራትም አይቻልም ነበረ። ንብረት መውደሙቻው መሞቱ እንደዚህ አይነት ነገር ኦብቪየስሊ በጣም መጥፎ ነው። ሰው እንዲፈልገው ሰው የለም። እዚህ ፕሮቴስት የምናደርገውም እንደዚህ አይነት ነገር ለመደገፍ ሳይሆን እስረኞች እንዲፈቱና ሰብአዊ መብት እንዲጠበቅ ነው።